ሰላም ሰላም፣ እንደምናላችሁ። ይህ ስምንተኛ ክፍል ሶሻል ስተዲ ዩኒት 5 አፍሪካ ሲንስ 1500 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን አራተኛ ክፍል እናያለን። ቶፒካችንን ዊች ኢዝ አባውት ኢንዲፐንደንት አፍሪካን ስቴትስ ኤንድ ሙቭስ ቱዋርድስ ኢኮኖሚክ ኤንድ ፖለቲካል ኢንተግሬሽን የሚል ቶፒክ ይኖረናል ማለት ነው። በስርሰ ጉዳይ እየተወያየን ለተወሰኑ ደቂቃዎች አብረን እንቆያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ይህም ቪዲዮ ስትጀምሩ ደግሞ ላይክ ማድረጋችሁንም እንዳትረሱ ማለት ነው። በተረፈ አብራችሁ ይቆዩ። መልካም ቆይታ። ሶ ጋይስ እንግዲህ ከዚህ ቀደም ስለ ስሌቭ ትሬድ ስሌቨሪ ምን እንደሆነ ወይም ስለ ባሪያ ንግድ ስለ ባርነት ምን እንደሆነ ስንመማር ነበረ። ከዛ ቀጥሎ ደግሞ ስለ ኮሎኒያሊዝም ወይም ስለ ቅኝ ግዛት ስንመማር እንደነበረ ታስታውሳላችሁ ማለት ነው። በዛሬው ዕለት ደግሞ እሱን ሁሉ አልፈን ኢንዲፐንደንት አፍሪካን ስቴትስ ኤንድ ሙቭ ቱዋርድስ ኢኮኖሚክ ኤንድ ፖለቲካል ኢንተግሬሽን ኦኬ፣ አፍሪካኖች እንግዲህ ከቅኝ ግዛት ራሳቸውን ነፃ ካወጡ በኋላ የራሳቸው የሚሉት የጋራ የሚሉት ድርጅትን በማቋቋም የፖለቲካዊ ኢንተግሬሽን ወይም ቁርኝት እና የኢኮኖሚክ ቁርኝትን መፍጠር ጀምረዋል ማለት ነው። ስለዚህ እንዴት እነዚህን ነገሮች ሊያከናውኑ ቻሉ፣ እንዴት ወደዚህ ሊገቡ ቻሉ የሚሉትን የምናይበት ክፍል ነው የሚሆነው ማለት ነው። ኦኬ መልካም። እዚህ ጋር እንግዲህ ኬወርዶች አሉ፣ ኢንዲፐንደንት፣ ኢንተግሬሽን፣ ኦርጋናይዜሽን፣ ሶቨርኒቲ፣ ኮኦፕሬሽን፣ ከዛም በተጨማሪ አፓርታይድ፣ ኤምፓወርመንት፣ ኤክስትራኦርዲናሪ፣ ሃርሞናይዝ፣ ግሎባል ዲክላሬሽን፣ ዌልፌር፣ ቻርተሪን ሰሚት የሚሉ ቃላቶች አሉ። እነዚህ ቃላቶች እንግዲህ በዚህ የተማርን ባለንበት ቶፒክ ውስጥ ያሉ ቁልፍ ቃላቶች ናቸው። ዲፋይን እያደረግን እየተረዳናቸው አብረን ክቶ እንቀጥላለን ማለት ነው። ሶ መጀመሪያ ላይ የምናገኘው እንግዲህ ኢኮኖሚክ ኤንድ ፖለቲካል ኢንተግሬሽን ነው። ኦኬ የኢኮኖሚ እና የፖለቲካ ቁርኝት ወይም አንድነት ብንለ ይሻላል። ኢንተግሬሽን ማለት አንድ መሆን ወይም መቆራኘት እንደማለት ነው፣ ወይም ደግሞ ስብስብ መዋሃድ ምናምን የሚልም ትርጉም ይሰጠዋል ማለት ነው። ኦኬ ሶ ዋት ኢዝ ኢኮኖሚክ ኤንድ ፖለቲካል ኢንተግሬሽን? Political integration is a process whereby the political actors in the various states were persuaded to shift their loyalties, expectations, and political activities towards a new center. On the other side, economic integration is a process whereby countries cooperate with one another to reduce and eliminate barriers to the international flow of product, people, and capital. አይታችኋል? Political integration እና ኢኮኖሚክ ኢንቴግሬሽን እንዴት ነው ዲፋይን ያደረገው? ፖለቲካል ኢንቴግሬሽን ማለት ሲምፕሊ ፕሮሰስ ነው። ኢትስ አ ፕሮሰስ ዌር ባይ ዘ ፖለቲካል አክተርስ ኢን ዘ ቫሪየስ ስቴት ዌር ፐርሱድ ቱ ሺፍት ዴር ሎያሊቲስ ኤክስፔክቴሽን ኤንድ ፖለቲካል አክቲቪቲስ ቱዋርድስ ኤ ኒው ሴንተር። እነዚህ እንግዲህ የተለያዩ የፖለቲካ ተዋናዮች አሉ፣ የፖለቲካ መሪዎች፣ ፖለቲካ ውስጥ ያሉ ሰዎች፣ እነሱ በጋራ በመሆን አንድነትን በመፍጠር በመሰባሰብ ኦኬ ኒው ሴንተር መፍጠር ነው። ኒው ሴንተር መፍጠር ዩ ኖ አፍሪካውያኖች እንግዲህ በአውሮፓውያኖች ሲገዙ ቆይተዋል። ስንገዛ ማለት አንችልም፣ ቢኮዝ እኛ ፍሪዎች ነን ወይም ነፃ ህዝቦች ስለሆን ማለት ነው። ስለዚህ ቅኝ ግዛት ውስጥ ስለቆዩ ራሳቸውን ነፃ ካወጡ በኋላ የተለያዩ ፖለቲከኞች በአንድ ላይ በመሆን ኒው ሴንተር ወይም ኒው የፖለቲካል አይዲያን ክሬት አደረጉ ማለት ነው። ዛት ኢስ ኮልድ ፖለቲካል ኢንተግሬሽን እንለዋለን። በጋራ በመሆን ራሳቸውን ከውጭ ጥላት ለመከላከል የሚያስችል የራሳቸው የሆነ ነገር መፍጠር መቻል፣ ዛት ኢስ ፖለቲካል ኢንተግሬሽን። ኦን ዲ አዘር ሃንድ ኢኮኖሚክ ኢንተግሬሽን ስንል ደግሞ ኢትስ አልሶ አ ፕሮሰስ ነው። ይህም ፕሮሰስ ነው ዌር ባይ ካንትሪስ ኮኦፕሬት ዊዝ ዋን አናዘር ቱ ሪዲዩስ ኤንድ ኢሊሚኔት ባሪየርስ ቱ ዘ ኢንተርናሽናል ፍሎ ፕሮዳክትስ ፒፕል ኤንድ ካፒታል። በአጭሩ በኢኮኖሚ መሰባሰብ፣ በኢኮኖሚ አንድነት መፍጠር፣ በኢኮኖሚ ህብረት መፍጠር ማለት ነው። ኦኬ አንዱ ከአንዱ ጋር በመሆን በኢኮኖሚዎች ዘርፎች እድገት ማምጣት መቻል፣ እንዲሁም ደግሞ ሪዲዩስ ኦር ኢሊሚኔት ባሪየርስ ቱ ኢንተርናሽናል ፍሎ ኦፍ ፕሮዳክት ፒፕል ኤንድ ካፒታል። ዩ ኖው ብዙዎቻችን አፍሪካ ውስጥ ያለን ህዝቦች ወደ አውሮፓ ወደ አሜሪካ ምድር መፍሰስ እንፈልጋለን፣ እንወዳለን። ብዙ ስደተኛ አለ። ስለዚህ እሱን ስደት መቀነስ፣ ብዙ ሮ ማቴሪያሎችን ወደ አውሮፓ እና ሌሎች ዌስተርን ካንትሪዎች እንልካለን። ስለዚህ እሱን መላክ ትተን ራሳችን የምንፈልገውን ነገር ፕሮዲውስ የማድረግ ስራ መስራት፣ ህዝባችን እንዳይሰደድ እዚሁ ሰርቶ ማደር እንዲችል ማስቻል፣ ዳት ኢስ ኮልድ ኢኮኖሚክ ኢንተግሬሽን። ኢኮኖሚክ ኢንተግሬሽን ሶ
ፖለቲካ ኢንተግሬሽን እና ኢኮኖሚክ ኢንተግሬሽን በዚህ ወይ መረዳት ያስፈልጋል ማለት ነው። ሌላኛው ቁልፍ ነገር ዘ ኦርጋናይዜሽን ኦፍ ዲ አፍሪካ ዩኒየን የአፍሪካ ህብረት ማለት ነው። ወይም የአፍሪካ ህብረት ወይም የአፍሪካ አንድነት ድርጅት እንደማለት ነው። የአፍሪካ አንድነት ድርጅት What is the main purpose of the Africa Union? የአፍሪካ ህብረት ዋናው አላማው ምንድነው? The organization of Africa Union was founded in 1963 in Addis Ababa, Ethiopia by the 32 African states that had achieved independence at that time. እንግዲህ የአፍሪካ አንድነት ድርጅት የተመሰረተው በ1963 አዲስ አበባ ኢትዮጵያ ውስጥ ሲሆን በወቅቱም 32 የሚደርሱ የአፍሪካ ስቴቶች ራሳቸውን ነጻ ያደረጉ በታይሙ ማለት ነው። በዛ ጊዜ ራሳቸውን ነጻ ያደረጉ 32 የአፍሪካ ስቴቶች በጋራ ሆነው በ1963 ኦኬ አዲስ አበባ ላይ ተመሰረተ። ማን? OAU or Organization of Africa Union. A further 21 members joined gradually, reaching a total of 53 by the time of Africa Union launch in 2002. ኦኬ እንግዲህ ይሄ የአፍሪካ አንድነት ድርጅት ነው። እዚህ ጋር ደግሞ የአፍሪካ ህብረት ነው። ያው በሂደት ነው የመጣው። ያ ማለት የአፍሪካ አንድነት ድርጅት ነበረ፣ ከዛ የአፍሪካ ህብረት ተባለ፣ አፍሪካን ዩኒየን። ስለዚህ በ2253 ደረሱ። ያ ማለት ተጨማሪ 21 ሀገሮች ተጨምረው 32 እና 21 53 ይሆናል። ስለዚህ በ2253 ሜምበር ስቴቶች ተፈጠሩ ማለት ነው የአፍሪካ ህብረት። In 2011 South Sudan becomes the 54th member state and in 2017 Morocco becomes the 55th member state. You know, 53 ሀገሮች ነበሩ። በ2011 ሳውዝ ሱዳን ከሱዳን ተገንጥላ ወጣች። ከዛ በኋላ 54ኛ የአፍሪካ ዩኒየን ሜምበር ስቴት ሆነች። ከዛም ሞሮኮ በመጨረሻ በ2017 55ኛ ሜምበር ስቴት ልትሆን ትችላለች ማለት ነው ጋይስ። ሶ እነዚህን ሰዎች ይዋቸው። ከነዚህ ሰዎች መካከል የምታውቋቸው ማን ነው? ዘ ሴንትራል ፓርት መሃል ላይ ያሉት ጃንሆይ ወይም ቀዳማዊ ኃይለ ሥላሴ ማለት ነው። እንግዲህ the founding father of organization of Africa Union ነው፣ ወይም የአፍሪካ አንድነት ድርጅት መስራቾች እነዚህ ናቸው። በዋናነት መሪ ተዋናይ አጼ ኃይለ ሥላሴ ናቸው ማለት ነው። because ኢትዮጵያ ነጻ ስቴት ስለሆነች ወይም አንኮሎናይዝድ ስለሆነች ወይም ያልተገዛች ስለሆነች አዲስ አበባ ላይ እንዲመሰረት ሐሳቡንም ያመጡትም አጼ ኃይለ ሥላሴ ናቸው። ስለዚህ ከሳቸው ጋር ሆነው አብረው ፋውንድ ያደረጉት ወይም የመሰረቱት እዚህ ጋር ያሉት የተለያዩ መሪዎች ናቸው ማለት ነው። ኦኬ ኔክስት ዘ ኦርጋናይዜሽን ኦፍ አፍሪካ ዩኒየንስ ሜን ኦብጀክቲቭ ምንድን ነው? ዋና ዓላማ ምንድን ነው? የአፍሪካ አንድነት ድርጅት እንግዲህ የተመሰረተበት ዋና ዋና ዓላማ የሚባሉት ወይም ሜን ኦብጀክት የሚባሉት ኦልሞስት እዚህ ጋር ወደ 6 የሚደርሱ ሜን ኦብጀክቲቭስ ተዘርዝረዋል። የመጀመሪያው ፕሮሞት ዩኒቲ ኤንድ ሶልዳሪቲ ኦፍ ዲ አፍሪካን ስቴት። ኦኬ የመጀመሪያው ማለት ነው ፕሮሞት ዩኒቲ ኤንድ ሶልዳሪቲ ኦፍ ዲ አፍሪካን ስቴት ነው ማለት አፍሪካውያኖች አንድነታቸው፣ መተጋገዛቸው፣ ህብረታቸው እንዲጠነክር ማድረግ ነው። ሁለተኛ ኮኦርዲኔት ኤንድ ኢንተንሲፋይ ዜር ኮኦፕሬሽን ኤንድ ኤፈርት ቱ አቺቭ ኤ ቤተር ላይፍ ፎር ዘ ፒፕል ኦፍ አፍሪካ። በአንድ ላይ በመሆን ፖለቲካሊ ሊሆን ይችላል ኦር ኢኮኖሚካሊ ሊሆን ይችላል አንድነትን በመፍጠር ኮኦፕሬት ወይም በመተጋገዝ በመረዳዳት አፍሪካ ውስጥ ያሉ ህዝቦች ቤተር የሆነ ላይፍ እንዲኖሩ ማስቻል ነው። ዜን ሶስተኛ ሴፍ ጋርድ ዘ ሶቨሬኒቲ ኤንድ ኢንተርናሽናል አሚን ቴሪቶሪያል ኢንተግሪቲ ኦፍ ዘ ሜምበር ስቴትስ። ሴፍ ጋርድ ስንል ጀስት ሉዓላዊነትን ማስከበር ማስጠበቅ በአፍሪካ ግዛት ውስጥ ማንም ጣልቃ ገብቶ ችግር እንዳይፈጥር የሁሉም ሀገሮች ሶቨርኒቲ ወይም ሉዓላዊነት እንዲከበር። ኦኬ እና ደግሞ የቴሪቶሪያል ኢንተግሪቲ ወይም ድንበር ነገር ከድንበር ጋር የተገናኘ ነገር እንዲከበር የነማን የሜምበር ስቴቶች ማለት ነው። ሶስተኛ አራተኛ አቮይድ ዘ ኮንቲነንት ፍሮም ኮሎናይዜሽን ኤንድ አፓርታይድ። ሌላኛ ዙር ቅኝ ግዛት ሁለተኛ ዙር ቅኝ ግዛት እንዳይመጣ አቮይድ ማድረግ ማስወገድ፣ አፓርታይድ የሚባለው ስርዓት
እንዳይመጣ ራስን መከላከል፣ አጠቃላይ በኮንቲኔንቷ በአፍሪካ ውስጥ እንደዚህ አይነት ችግር እንዳይፈጠር ማስቻል። ሌላ አምስተኛ ፕሮሞት ኢንተርናሽናል ኮኦፕሬሽን ዊትን ዘ ዩናይትድ ኔሽን ፍሬምወርክ። ኦኬ፣ ሌላኛው ምንድን ነው? ፕሮሞት ኢንተርናሽናል ኮኦፕሬሽን፣ ዓለም አቀፋዊ መተጋገዝ መተባበር እንዲኖር ከማን ጋራ? ከዩናይትድ ኔሽን ፍሬምወርክ ጋር። ያ ማለት ዩናይትድ ኔሽን ማለት የተባበሩት መንግስታት ድርጅት ጋራ በጋራ በመሆን ወይም ከዛ አንጻር ወይም ከዛ ፍሬምወርክ ጋር በመሆን ኮኦፕሬሽን ወይም ዓለም አቀፋዊ መተጋገዝን መተባበርን መፍጠር ነው። በመጨረሻም ሃርሞናይዝ ሜምበርስ ፖለቲካል፣ ዲፕሎማቲክ፣ ኢኮኖሚክ፣ ኤጁኬሽናል፣ ካልቸራል፣ ሄልዝ፣ ዌልፌር፣ ሳይንቲፊክ፣ ቴክኒካል ኤንድ ዲፌንስ ፖለቲክስ። ስለዚህ እነዚህን ነገሮች ምን ማድረግ የተሻለና ስሙዝ የሆኑ ምቹ የሆኑ ነገሮችን መፍጠር። ኦኬ፣ በሜምበሮች መካከል ፖለቲካሊ ሊሆን ይችላል፣ በዲፕሎማሲው ዘርፍ ሊሆን ይችላል፣ በኢኮኖሚክ ሊሆን ይችላል፣ በትምህርት ወይም ኤጁኬሽን፣ በካልቸር፣ በባህል፣ በጤና፣ በብዙ ነገሮች፣ በሳይንቲፊክ፣ በቴክኒካል እና በዲፌንስ ፖሊሲ ምን ማድረግ የተሻለና ደስ የሚል ምቹ የሆነን ነገር መፍጠር ነው። ለእሱ ዓላማ ነበር የተመሰረተው፣ ግን አሁን ላይ የሆነ ነው ወይ የሚለው ያው ጥያቄ ምልክት ውስጥ ነው። ምክንያቱም አፍሪካ ውስጥ ያሉ መሪዎች ትንሽ ችግር አለባቸው። ስልጣን ላይ ሲቀመጡ የሚያስቀድሙት ራሳቸውና ቤተሰባቸውን እንጂ ስለ ህዝቡ ደህንነት፣ ስለ ህዝቡ መብላት መጠጣት፣ ስለ ህዝቡ ሃርሞኒ የሆነ ላይፍ መኖር ደንታ የላቸውም። ግን የአፍሪካ ህብረት ወይም የአፍሪካ አንድነት ድርጅት የተመሰረተባቸው ዋና ዋና አላማዎች ወይም ሜን ኦብጀክት የሚባሉት እነዚህ ስድስቶቹ ናቸው ማለት ነው። ክሊር ኦኬ። ሌላው ኢስታብሊሽመንት ኦፍ አፍሪካ ዩኒየን። የአፍሪካ ዩኒየን አመሰራረት እንዴት ነው? ዋይ ወይዝ ኦርጋናይዜሽን አፍሪካ ዩኒየን ቼንጅ ኢንቱ አፍሪካ ዩኒየን። መጀመሪያ እንግዲህ እነ አጼ ኃይለ ስላሴ የመሰረቱት ኦኤዩን ነበረ፣ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ወይም የአፍሪካ አንድነት ድርጅትን ነበረ። ከዛ በኋላ ግን የአፍሪካ ህብረት ተባለ። ስለዚህ ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተቀየረበት ዋነኛ ምክንያት ምንድን ነው? ዘ ክሪኤሽን ኦፍ አፍሪካ ዩኒየን ሽፍትድ ኢትስ ፎከስ ፍሮም ሳፖርቲንግ ላይብሬሽን ፍሮም ዘ ኮሎኒያሊዝም ኤን አፓርታይድ ቱ አፍሪካስ ዴቨሎፕመንት ኤን ኢንቴግሬሽን። እንግዲህ መጀመሪያ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ሲመሰረት የተለያዩ ሀገሮች በ1963 ገና ሙሉ በሙሉ ነፃነታቸውን አላወጁም ነበረ። ስለዚህ በዛ ጊዜ ዋና ዓላማው ፎከስ አድርጎ ሲንቀሳቀስ የነበረው ለላይብሬሽን ለነፃነት ማለት ነው፣ ከኮሎኒያሊዝም እና ከአፓርታይድ ራስን ነፃ ለማድረግ ከዛ አይዲያ ጋር የተገናኘ ነበረ። ኦኬ፣ ግን በኋላ ወደ አፍሪካ ዩኒየን ሽፍት ሲያደርግ ዴቨሎፕመንት እና ኢንተግሬሽን ላይ ኦኬ ከእድገትና ከአንድነት ጋራ ወይም ከህብረት ከመተባበር ጋራ የተገናኘ ሀሳብ ይዘው መጡ። መጀመሪያ ላይ ራስን ከኮሎኒያሊዝም እና ከአፓርታይድ ራስን ነፃ ማውጣት ነው። በአጭሩ ሜምበር ስቴቶች ወይም የኦርጋናይዜሽን ኦፍ አፍሪካ ዩኒየን ላይ ያሉ ሜምበር ስቴቶች ራሳቸው እንዴት ነፃ እንደሚያደርጉ በመተባበር እንዴት ራስን ላይብሬት ማድረግ እንደሚቻል ነበረ ፎከስ አድርገው ሲሰሩ ነበረ። በኋላ ግን ነፃ ከሆኑ በኋላ ዴቨሎፕመንት እና ኢንተግሬሽን ላይ ትኩረት ማድረግ ስላስፈለጋቸው ነው ቼንጅ ያደረጉት የሚለን። ዘ ቪዥን ፎር ዘ ዩኒየን ኢንክሉድድ አክሰለሬቲንግ ዘ ፕሮሰስ ኦፍ ኢንተግሬሽን አፍሪካ ሳፖርቲንግ ዘ ኢምፓወርመንት ኦፍ አፍሪካን ስቴትስ ኤንድ ዘ ግሎባል ካንትሪ ኢኮኖሚ አድሬሲንግ ዘ ሙልቲፌስትድ social, economic, and political problem facing the continent and promoting peace, security, stability, democracy, good governance, and human rights. ባጭሩ ቼንጅ ሊሆን የቻለበት ምክንያት እላይ ምንድን ነው ብለናል? ዴቨሎፕመንት እና ኢንተግሬሽን ላይ ትኩረቱን ስላደረገ ነው፣ ወይም ሀሳቡን ከእድገትና ከህብረት ጋር ግንኙነት ስላለው ነው፣ ወይም ወደዛ ሽፍት ስላደረገ ነው ብለናል። እዚህ ጋር ግን ቪዥኑ ምንድን ነው? የዩኒየኑ ቪዥን ምንድን ነው? ኦኬ፣ አሁን ሚሽን እና ቪዥን አላር፣ ተልእኮና ራዕይ። ስለዚህ ራዕዩ ምንድን ነው? ቪዥኑ ምንድን ነው? የዚህ ህብረት ቪዥን ምንድን ነው ስንል ኢንክሉድድ አክሰለሬቲንግ ዘ ፕሮሰስ ኦፍ ኢንቴግሬሽን አፍሪካ፣ አፍሪካ ውስጥ ያለውን ህብረት ወይም አንድነት ማፋጠን፣ ሳፖርቲንግ ዘ ኢምፓወርመንት ኦፍ አፍሪካን ስቴትስ ኢን ዘ ግሎባል ኢኮኖሚ፣ በአጭሩ በዓለም አቀፋዊ ኢኮኖሚ ዘርፍ
አፍሪካ ከፍ እንድትል ወይም እንድታድግ ራሷን በኢኮኖሚ እንድትችል ማስቻል፣ አድሬሲንግ ዘ መልቲ ፌስትድ ሶሻል ኢኮኖሚክ ፖለቲካል ፕሮብለም ፌስቲንግ ዘ ኮንቲነንት፣ በኮንቲነንት ወይም በአህጉሩ ላይ የሚደርሱ ሶሻላዊ ሊሆን ይችላል የማን ነው ማህበራዊ ሊሆን ይችላል ኢኮኖሚያዊ ወይም ፖለቲካዊ ችግሮችን ፌስ ማድረግ ወይም ባጭሩ መጋፈጥ እንዲሁም መፍታት ሌላኛው ቪዥን ነው። የመጨረሻው ቪዥን ደግሞ ፕሮሞት ፒስ ሴኩሪቲ ስቴቢሊቲ ዲሞክራሲ ጉድ ጋቨርናንስ ኤንድ ሂውማን ራይት። ኦኬ፣ ሰላምን፣ ደህንነትን፣ መረጋጋትን፣ ዲሞክራሲን፣ የመልካም አስተዳደርን እና ሰብአዊ መብቶችን ምን ማድረግ ማጠንከር ሌላኛው ቪዥኑ ነው ማለት ነው። ከተሳካ ግን ያው ከድሮ አንፃር የተወሰነ ይሻላል። ያው ዘመናዊነት እየመጣ ትንሽ ሰውም እየነቃ እያወቀ ስለሆነ መሻሻሎች አሉ ነው እንጂ አፍሪካ ላይ አሁንም ከሌሎች ሰለጠኑ ከሚባሉት ሀገሮች አንጻር ስናየው እዚህ ጋር የተዘረዘሩ ነገሮች ዳትማች የሉም። ፒስ፣ ሴኩሪቲ፣ ስቴቢሊቲ፣ ዲሞክራሲ፣ ጉድ ጋቨርናንስ፣ ሁማን ራይት የሚባሉ ነገሮች ለምሳሌ ዩ ካን ቴክ አወር ካንትሪ ኢትዮጵያ፣ ሀገራችን መውሰድ ትችላላችሁ። ፒስ፣ ሰላም፣ ሰላም እኔ ሁላችሁም ምስክር ናችሁ። ይህ ነው ሰላም ያለበትን ሁኔታ እያያችሁት ነው። እና ወደስ ይህን ቪዲዮ እየሰራሁበት ባለበት ሰዓት ያ ዴር አር ሶ ሜኒ ዋርስ ኦኬ፣ ብዙ ጦርነቶች አሉ በየቦታው ብዙ መፈናቅሎች አሉ። ሴኩሪቲ ወይም ደህንነትም ሲባል ብዙዎች ሰግተው ነው ከቦታ ቦታ የሚንቀሳቀሱት ምናምን። የእኛ ሀገር ብቻ ሳይሆን አብዛኞቹ የአፍሪካ ሀገሮች መረጋጋት የሚባል ነገር የለም። ግን ሪያሊቲው እንዳለ ሆኖ የዚህ ህብረት የአፍሪካ ህብረት የተጠነሰሰበት የተመሰረተበት ራዩ ምንድን ነው ስንል እዚህ ጋር የተዘረዘሩት ነገሮች ናቸው ማለት ነው ጋይስ። ኦኬ፣ በዛ መልኩ ተረዱ። እዚህ ጋር እንግዲህ ፊገሩ የሚያሳየው ክዋሚ ንክሩማ እና ኢምፔሪ ኃይለ ስላሴ ናቸው። ኦኬ፣ ክዋሚ ንክሩማ እና ኢምፔሪ ኃይለ ስላሴ ፋውንዲንግ ሜምበር ወይም ይህን ንብረት የመሰረቱት ናቸው። ባጭው የመሰረቱት ምንም እኳ መሪ ተዋናይ ንጉሥ ኃይለ ስላሴ ቢሆኑም አፄ ኃይለ ስላሴ ቢሆንም እኳ ሌሎች መሪዎች ከጀርባቸው ነበሩ ማለት ነው። ኦኬ እንግዲህ ክዋሚ ንክሩማ ማን ነው፣ ምንድን ያደረገው የሚለው ነገር በአጭሩ እዚህ ጋር ተቀምጧል። ዘ ሂስቶሪካል ፋውንዴሽንስ ኦፍ ዘ አፍሪካ ዩኒየን ኦሪጂኔትድ ኢን ዘ ፈርስት ኮንግረስ ኦፍ ዘ ኢንዲፐንደንት አፍሪካ ስቴት ሄልድ ኢን አክራ ጋና ፍሮም 15-22 አፕሪል 1958። እንግዲህ ይሄ ታሪካዊ የአፍሪካ ዩኒየን አመሰራረት ታሪኩን ወይም ዳራውን ስናይ ሀሳቡ የመጣው ጋና ውስጥ ወይም የጋና ዋና ከተማ አክራ ላይ በነበረው ኮንግረስ ወይም ስብሰባ ነበረ። ኦኬ ኢንዲፐንደንት አፍሪካን ስቴቶች አክራ ላይ ወይም ጋና ላይ ተሰብስበው ነበረ። ከመቼ እስከ መቼ? ከ15 ቱ 22 አፕሪል 1958 ማለት ነው። በ1958 አፕሪል 15 እስከ 20 ድረስ ስብሰባ ነበራቸው ወይም ኮንግረስ ነበረ። ዴን ፕሬዚዳንት ክዋሚ ንክሩማ ኦፍ ደ ጋና አርጊድ ስትሮንግ ዩኒየን ሲሚላር ቱ ዳት ኦፍ ደ ዩናይትድ ስቴትስ። ምንድን ነው ይሄን ሀሳብ ያነሱት? እዛ ያው የሀገሪቱ መሪ ስለሆኑ ክዋሚ ንክሩማ አፍሪካ ልክ እንደ ዩናይትድ ስቴትስ ህብረትን መመስረት አለባት፣ ልክ እንደ ዩናይትድ ስቴትስ አንድነትን መመስረት አለባት ብሎ ያስብ ነበረ፣ ወይም ከፍተኛ የሆነ ስምምነት ነበረው። እንግዲህ ዩናይትድ ስቴትስ ኦፍ አሜሪካ የተለያዩ ስቴቶች በአንድ ላይ ሆነው ነው አይደለ? ወደ 53 የሚደርሱ ስቴቶች ናቸው በአንድ ላይ ሆነው የመሰረቷት ማለት ነው። በዛ ምክንያት እንግዲህ አሜሪካ አይ ቲንክ ዘ ሰርድ ሞስት ላርጀስት ካንትሪ ኢን ዘ ወርልድ ነች። ከራሽያ ከካናዳ ቀጥላ ሶስተኛ ላይ በዓለማችን ትልቁ ሀገር፣ ቢኮዝ የተለያዩ ሀገሮች በአንድ ላይ ሆነው የተለያዩ ስቴቶች አሁን ላይ ስቴት ይባላሉ። ሀገሪቱ አሜሪካ ብትሆንም ስቴቶቹ ናቸው የመሰረቷት። ወይም ደግሞ ወደ እኛ ሀገር ስንመጣ ክልል የምንለው ክልል የትግራይ ክልል አለ፣ የአፋር ክልል፣ የአማራ ክልል፣ ኦሮሚያ ክልል፣ ሶማሌ፣ አፋር፣ ቤንሻንጉል፣ ደቡብ፣ ሌላ ማንቀረን፣ ሀረሪ፣ ጋምቤላ፣ እነዚህ ነገሮች በአንድ ላይ ተሰባስበው ኢትዮጵያን እንደመሰረቱ ሁሉ
አፍሪካ ላይ ያሉ ሀገሮችን በአንድነት ላይክ ዳት ኦፍ ዩናይትድ ስቴት ዩናይት መሆን መቻል አለባቸው። አፍሪካ ዩናይት፣ አፍሪካ አንድ መሆን መቻል አለባት ብለው በከፍተኛ አጽንኦት ነበረ ሲናገሩ ወይም ሀሳባቸውን ሲያቀርቡ የነበረው ማለት ነው። ሂ አርጊውድ ዳት ሲንግል አፍሪካን ስቴት ካም ፓወርፉል ኢናፍ ቱ ስታንድ ባይ ኢትሰልፍ ኢኮኖሚካሊ ሚሊታርሊ አፍሪካ መስት ዩናይት ኦር ዳይ የሚል ሀሳብ ነበራቸው ከዋሚ ንክሩማ። ያ ማለት አፍሪካ የተለያዩ ሀገሮች ሳትሆን አንድ ሀገር መሆን ከቻለች፣ ኢትዮጵያ ከሱዳን ጋር፣ ከግብፅ ጋር፣ ከጋና ጋር፣ ከቡሩንዲ፣ ከቡርኪናፋሶ፣ ከጋና ጋር በሉት፣ ከአይቮሪ ኮስት ጋር፣ ከሳውዝ አፍሪካ ጋር፣ ከሞሮኮ፣ ከየትኛውም የአፍሪካ ሀገር ጋር አንድነትን ፈጥራ መስራት ከቻለች በኢኮኖሚ ዘርፍን በሉት ኢኮኖሚካሊ በኢኮኖሚ ዘርፍን በሉት በሚሊታሪ ዘርፍን በሉት ራሷን ችላ መቆም ትችላለች፣ ፓወርፉል መሆን ትችላለች፣ ማንም አይበግራትም፣ ማንም እየመጣ በቅኝ ግዛት ሊገዛት አይችልም። አፍሪካ በኢኮኖሚ ራሷን ትችላለች፣ ቢኮዝ ሪሶርስ ፉል ነች። ሌሎች አውሮፓ ሀገሮች ምንም አይነት ሪሶርስ ሳይኖራቸው ከአፍሪካ እያጋዙ ነው ራሳቸውን ያሰለጠኑ ነው ያለው። ስለዚህ አፍሪካ ወይ ዩናይት መሆን አለባት ወይ ትሞታለች ነው። ስለዚህ ወይ አንድነታችንን እንፍጠር ወይም ደግሞ ራሳችንን እናስበላ ነው። በቃ ምርጫው በእጃችሁ ነው። ተበታትነን የምንቀጥል ከሆነ አሁንም ቅኝ ገዢዎቹ አፋቸውን ከፍተው ይመጣሉ ይበሉናል፣ አለበለዚያ ግን አንድነታችንን መፍጠር ይጠበቅብናል ነው ያሉት። ማን? ኳሚ ንክሩማ ኦፍ ጋና። ኢምፐረር ኃይለ ሥላሴ ወደ ኢትዮጵያ ፖይንት ዳት ደ ቫስት ዲፍረንስ ሊንግዊስቲክ ራሽያል ኢኮኖሚክ ኤንድ ፖለቲሻል አሞንግ ዲ አፍሪካን ኔሽንስ ኤንድ ሪኮመንድድ ኤሎዝ ኦርጋናይዜሽን ኃይለ ሥላሴ ቪውስ ኦቨርካም። ከዛ ምንድን የሆነው በአፍሪካ ውስጥ እንግዲህ ቫስት ዲፈረንስ አለ፣ በላንጉጅ ልዩነት አለ፣ በራሽያል ወይም በዘር ልዩነት አለ፣ በኢኮኖሚ በፖለቲካል ብዙ ልዩነት አሉ። ሶ እነዚህ ልዩነቶች ቢኖሩም እንኳ አፍሪካ ልክ ዋት ዩ ኮል ኢት ኳሚ ንክሩማ እንዳሉት አንድ መሆን መቻል አለባት። ስለዚህ ሉድ ኦርጋናይዜሽን ማለት አንድነትን መፍጠር ወይም ድርጅቱ መፈጠር መቻል አለበት አሉና ኃይለ ሥላሴ ቪው ኦቨርካ፣ ያ ማለት የኃይለ ሥላሴ እይታ ምን ሆነ? ተቀባይነት አገኘ ማለት ነው። ከዛስ ድርጅቱ ተመሰረተ። ስለዚህ እዚህ ጋር የምታዩት ስቴት ኦፍ አፍሪካ ነው። እዚህ ላይ ያሉት አገሮች በሙሉ ለምሳሌ እዚህ ጋር ኢትዮጵያ አለ፣ ሶማሌ፣ ኤርትራ፣ ሱዳን፣ ሳውዝ ሱዳን፣ ኬንያ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ አገን ኮንጎ ሪፐብሊክ፣ ጋቦን፣ ቻድ፣ ናይጄሪያ፣ አልጄሪያ፣ ሊቢያ፣ ኢጅፕት ምናምን እያለ ወደ 55 የሚደርሱ ሀገሮች አሉ ማለት ነው። ስለዚህ አፍሪካ ዩኒየንን ሁሎችም ተቀላቅለዋል ማለት ነው። ስሪ ሰሚትስ ዌር ሂልድ ኢን ዘ ሊድ አፕ ቱ ዘ ኦፊሻል ላውንች ኦፍ ዘ አፍሪካ ዩኒየን። እንግዲህ አፍሪካ ዩኒየንን ላውንች ለማድረግ ሶስት ስብሰባዎች ተካሂደው ነበረ። ስሪ ሰሚትስ The first one is Sirte Summit in Libya. Okay, Sirte Summit. The second one is Lome Summit in Togo, Lome. And Lusaka Summit in Zambia. የመጀመሪያውን ስናይ Sirte Summit in Libya, Extraordinary Summit 6 up to 9 September 1999. እንግዲህ ሊቢያ ላይ የተካሄደው ሰሚት ወይም ስብሰባ ወይም ሚቲንግ እንበለው ከ9 እስከ ማን ነው ከ6 እስከ 9 ሰብተምበር 1999 ነው። which adopted the Sirte declaration calling for the establishment of Africa Union. ስለዚህ አፍሪካ ዩኒየን እንዲመሰረት ጥሪ የቀረበበት ስብሰባ ነው። ሎሚ ሰሚት ኢን ታጎ ደግሞ ከ10 እስከ 12 ጁላይ 2000 ከአመት በኋላ ማለት ነው። which adopted the Africa Union Constructive Act ማለት ስምምነቶች ማለት ነው። የተለያዩ ስምምነቶች ተካሄዱ። ሉሳካ ሰሚት ኢን ዛምቢያ ደግሞ 9 up to 11 July 2001 the last
ኦርጋናይዜሽን ኦፍ አፍሪካ ዩኒየን ሰሚት የመጨረሻ የአፍሪካ አንድነት ድርጅት ስብሰባ ነው። ዛምቢያ ላይ የተካሄደው ወይም ሉሳካ ላይ የተካሄደው ስብሰባ ማለት ነው። ዊች ድሪው ዘ ሮድ ማፕ ፎር ዘ ኢምፕሊመንቴሽን ኦፍ የአፍሪካ ዩኒየን። ሶ በመጨረሻ ከነዚህ ከሶስት ስብሰባዎች በኋላ የአፍሪካ ዩኒየን ወይም የአፍሪካ ህብረት ሊመሰረት ችሏል፣ ወይም ባጭሩ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ወደ አፍሪካ ዩኒየን እንዲቀየር ተደርጓል ማለት ነው። ኦኬ ተደርጓል። So the Africa Union was officially established on 9 July 2002 in Durban Summit, South Africa, following the decision in September 1999 to create a new continental organization. ስለዚህ በዋናነት አፍሪካ ዩኒየን ወይም AU officially established የተደረገው መቼ ነው ካል 9 July 2002 in Durban ሳውዝ አፍሪካ። ስለዚህ ደቡብ አፍሪካ ላይ ነው የጸደቀው ማለት ነው። ከ1999 ጀምሮ የተካሄዱ ሶስት ሰሚቶችን መሰረት በማድረግ ኦኬ በጁላይ 9 2002 ዱርባን ሳውዝ አፍሪካ ሚቲንግ ላይ ወይም ሰሚት ላይ ዲሲዥን ተፈጸመ፣ ወይም ምንድነው የሚባለው ዲሲዥን ውሳኔዎች ተካሄዱ ማለት ነው። አዲስ የኮንቲኔንታል ወይም አህጉራዊ ድርጅት እንደተመሰረተ ታወጀ ማለት ነው። ስለዚህ የአፍሪካ ህብረት በ2002 የአፍሪካ አንድነት ድርጅት ደግሞ በ1963 ነው የተመሰረተው ማለት ነው። መልካም። አፍሪካ ሙቭስ ቱዋርድስ ኢኮኖሚክ ኤንድ ፖለቲካል ኢንተግሬሽን። ዋት አር ዘ ኮር ቪዥንስ ኦፍ አፍሪካ ዩኒየን? የአፍሪካ ዩኒየን ኮር ቪዥን ምንድን ነው? ቀደም ላይ ቪዥን ስናይ የነበረው ወደ 6 ቪዥን ስናይ የነበረው ከዚህ ይለያል። ያ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ነው፣ ኦኤዩ ነው። አሁን ደግሞ የአፍሪካ ዩኒየን ብቻ የአፍሪካ ህብረት። ስለዚህ የአፍሪካ አንድነት ድርጅትና የአፍሪካ ህብረት ይለያያሉ። ኦኬ ያኛው ድርጅት ኦልሬዲ ተቀይሯል። ስለዚህ ቪዥኑ ምንድን ነው? ዘ ኤዩ ቪዥን ኢዝ አን ኢንተግሬትድ prosperous and peaceful Africa, driven by its own citizens and representing a dynamic force in the global arena. የመጀመሪያውና ዋናው vision ምንድን ነው? ወይም ራዕይ ምንድን ነው? Integrated የሆነ አንድነቱን የፈጠረ ወይም የተባበረ ወይም የተዋሃደ እንዲሁም prosperous የሆነ የበለጸገ እና ፒስፉል የሆነ ወይም ሰላማዊ የሆነ አፍሪካን መፍጠር ነው። ይህም ድራይቭን የሚደረገው ወይም የሚመራው በራሱ በአፍሪካ ዜጎች ኦኬ፣ እንዲሁም ዓለም አቀፋዊ ጉዳዮችም ሲኖሩ የሌሎች ሀገሮች ጣልቃ ግብነት ሳያስፈልግ አፍሪካ ውስጥ በተውጣጡ ኃይሎች ችግሮችን መፍታት የሚቻልበትን ሁኔታ መፍጠር፣ ይሄ የመጀመሪያው ቪዥን ነው። አጀንዳ 2063 officially adopted by the African Union Assembly in 2015 provided a collective vision and a roadmap to build a prosperous and united Africa based on a shared values and common destiny. እንግዲህ አጀንዳ 2060 ማለት 63 ማለት በ2063 እንግዲህ አፍሪካ ኦርጋናይዜሽን ኦርጋናይዜሽን ኦፍ አፍሪካ ዩኒየን የተመሰረተው በ1963 ነው። በ2063 ከመቶ ዓመት በኋላ ማለት ነው። ማለት ከተመሰረተ ከመቶ ዓመት በኋላ አፍሪካ ህብረት ከተመሰረተ ሳይሆን የአፍሪካ አንድነት ድርጅት ከተመሰረተ ከመቶ ዓመት በኋላ ምን የሚል አስቀምጠዋል? በ2015 ባደረጉት ስብሰባ ማለት ነው። ምን የሚል ሀሳብ አስቀምጠዋል? አፍሪካ አንድ ሆና በልጽጋ የራሷን የኢኮኖሚ እና የፖለቲካ ችግሮች ፈታ ራሷን ችላ ቆመች ሀጉር እንድትሆን ነው ያስቀመጡት ማለት ነው። ላይክ አሁን ለምሳሌ አውሮፓ የአውሮፓ ህብረት የሚባል አለ። የአውሮፓ ህብረት ዩሮፒያን ዩኒየን። ዩሮፒያን ዩኒየን እንግዲህ አውሮፓ ውስጥ ያሉ የተለያዩ ሀገሮች እንደ ብሪቴን፣ እነ ፈረንሳይ፣ እነ ጣሊያን፣ ጀርመን ምናምን የሚባሉ የተለያዩ የአውሮፓ ሀገሮች አንድነታቸውን መስርተው በፖለቲካን በሉት፣ በኢኮኖሚን በሉት፣ በሚሊታሪ ለምሳሌ ኔቶ የሚባል የሰሜን ጦር ቃል ኪዳን ድርጅት የሚባል እሱን አቋቁመዋል። በኢኮኖሚ ደግሞ የራሳቸው የሆነ መገበያያ ዩሮ የሚል ዩሮ ማለት ዩሮፒያን የዩሮፒያን መገበያያ ማለት ነው። ዩሮ የሚል እንትን ፈጥረው
እየተንቀሳቀሱ ያለበት ሁኔታ እንዲሁም በፖለቲካን በሉት ሌላ የውጭ ከኮንቲኔንቱ ውጭ የሆነ ችግር ሲመጣ በጋራ ሆነው እየፈቱና እየተጋገዙ ያለበት ሁኔታ ነው ያለው። ሶ አፍሪካም ያንን ነገር በ2063 እንተገብራለን ብለው ነው እቅድ አውጥተው እየተንቀሳቀሱ ያሉት ማለት ነው። ኦኬ ዌልካም ኔክስት ኦብጀክቲቭ ኦፍ ዲ ኦርጋናይዜሽን አፍሪካ ዩኒየን What are the objectives of Africa Union conserving integration and cooperation in the political and economic aspects? እዚህ ጋ OAU ሳይሆን AU-ን በለው because already ተቀይሯል። የአፍሪካ ዩኒየን ኦብጀክቲቭ ምንድነው? The Union's objectives are እዚህ ጋ የተዘረዘሩ በርካታ ኦብጀክቲቮች አሉት። 1 2 3 4 5 6 7 ሰባት አካባቢ ኦብጀክቲቮች አሉ። የመጀመሪያው achieve greater unity and solidarity between African country and the people of Africa. So የመጀመሪያው ኦብጀክቲቭ ወይም አላማ ምንድነው? achieve greater unity በጣም ታላቅ የሚባል አንድነትን መመስረት ነው። solidarity ማለት አንድነት ነው። ለጋራ ጥቅም ሲባል የሚደረግ ህብረት ነው solidarity። ስለዚህ በአፍሪካ ሀገሮች መካከል እና ህዝቦች መካከል ትልቅ የሚባል አንድነትን መመስረት ነው። ሌላኛው accelerate the political and socio-economic integration of the continent በአህጉሩ ወይም በኮንቲነንቱ በፖለቲካልም በሉ በsocio-economic integration ወይም አንድነትን ማፋጠን ማሳደግ ነው። ኦኬ ምንም political እና socio-economic integration እና ማለት ነው በአህጉሩ። ሶስተኛ promote and defend African common positions of the issue of the interest to the continent and its people. በአፍሪካ ጥቅም ጉዳይ የሚመጣ ማንኛውንም ኃይል መቃወም ወይም defend ማድረግ በጋራ ሆኖ ሀገራቸውን defend ማድረግ ወይም መከላከል መጠበቅ ማለት ነው። ሌላኛው objective ነው። Next encourage international cooperation taking due account of the United Nations Charter and Universal Declaration of Human Rights. ምንን encourage ማድረግ? International cooperation ወይም ዓለም አቀፋዊ መተባበርን መተጋገዝን ማበረታታት ወይም encourage ማድረግ። taking due account of the United Nations Charter and Universal Declaration of Human Rights ያ ማለት የተባበሩት መንግስታት ድርጅት ላይ ስለ ሰብአዊ መብት ያስቀመጠው ቻርተር አለ እንዲሁም ደግሞ ዩኒቨርሳል ዲክላሬሽን ኦፍ ሂዩማን ራይት ያስቀመጣቸው ነገሮች አሉ። ከነዛ ጋር አብሮ በመተባበር ወይም ኢንተርናሽናሊ ኮኦፕሬት በማድረግ መስራት። ኦኬ ስለዚህ ኢንተርናሽናል ኮኦፕሬሽን መፍጠር ማለት ነው። ከነማን ጋር አለ? ከዩናይትድ ኔሽን ቻርተር እና ከዩኒቨርሳል ዲክላሬሽን ኦፍ ሂዩማን ራይት ጋር በመሆን ዓለም አቀፋዊ ትብብሮችን መፍጠር ማለት ነው። አገን ኔክስት ኦብጀክቲቭ promote sustainable development at the economic, social, cultural level as well as integration of the African economy. Okay? ምን ማድረግ? sustainable የሆነ development ወይም ዘላቂነት ያለው እድገትን ማምጣት። በኢኮኖሚያዊ ሊሆን ይችላል፣ በማህበራዊ በባህላዊ ወይም cultural level ሊሆን ይችላል። integrationን በመፍጠር ወይም አንድነትን ህብረትን በመፍጠር sustainable የሆነ development ወይም ዘላቂነት ያለው እድገትን ማምጣት ነው። Next, promote cooperation in all fields of the human activity to raise the living standard of the African people. በአንድ ላይ በመተባበር ወይም ህብረትን በመፍጠር okay, in all fields of human activity ማለት በየትኛውም ሰዎች በሚያከናውኑት ተግባር በግብርና ሊሆን ይችላል፣ በኢንዱስትሪ ዘርፍ ሊሆን ይችላል፣ በየትኛውም አክቲቪቲ ኮኦፕሬት በማድረግ ወይም አንድነትን በመፍጠር አፍሪካ ውስጥ የሚኖሩ የህዝቦችን የኑሮ ደረጃ ኦኬ ወይም ሊቪንግ ስታንዳርድ ከፍ ማድረግ። የመጨረሻው ኦብጀክቲቭ ኮኦርዲኔት ኤንድ ሃርሞናይዝ ፖለቲክስ ቢትዊን ዘ ኤግዚስቲንግ ኤንድ ፊውቸር ሪጂናል ኢኮኖሚ ኮሚኒቲስ ፎር ዘ ግራጁዋል አንቴንመንትስ ኦፍ ዘ ኦብጀክቲቭ ኦፍ ዘ ዩኒየን። ምን ማድረግ? ኮኦርዲኔት እና ሃርሞናይዝ። ኮኦርዲኔት ማለት በአንድ ማጣመር ወይም መተባበር፣ ሃርሞናይዝ ማለት ደግሞ ስሙዝ የሆነ ወይም ሰላማዊ የሆነ የፖለቲካ ኮንዲሽን እንዲኖር ማድረግ። በማንና በማን? ኤግዚስቲንግ ኤንድ ፊውቸር ሪጂናል ኢኮኖሚክ ኮሚኒቲስ
ያ ማለት አሁን ላይ ያሉ ኦሪጅናል ኦርጋናይዜሽኖች አሉ። ኦሪጅናል ስንል ለምሳሌ ኢጋድ የሚባል አለ። ለምሳሌ ኢጋድ በምስራቅ አፍሪካ ያለ የኢኮኖሚ እና የፖለቲካ ድርጅት አይነት ነገር፣ በምዕራብ አፍሪካ በኩል ያለ ህብረት አለ፣ በሰሜን አፍሪካ በኩል፣ በደቡብ በኩል፣ ማዕከል አፍሪካ ላይ ያሉ የተለያዩ ሀገሮች በጋራ ሆነው ኢኮኖሚያቸውን እና የፖለቲካ ስታንዳርዳቸውን ከፍ ለማድረግ ወይም ፖለቲካዊ ኮንዲሽኖችን ለማሻሻል የተለያዩ ድርጅቶችን ይፈጥራሉ። አራትም አምስትም ስድስትም ሀገሮች ነው በአንድ ላይ። ስለዚህ በእነሱ መካከልና ወደፊት በሚፈጠሩ የተለያዩ ኦሪጂናል ኢኮኖሚክ ኮሚኒቲዎች ጋራ ኮኦርዲኔት በማድረግ የድርጅቱን ዓላማ ወይም የአፍሪካ ዩኒየንን ዓላማ ማሳደግ። ይህ ሌላኛው እና የመጨረሻው ኦብጀክቲቭ ነው ማለት ነው። በዚህ መልኩ ትረዱልኛላችሁ። ኦኬ፣ መልካም እንግዲህ ጋይስ፣ አጠቃላይ ዩኒቱ ይሄን ነው የሚመስለው። እዚህ ጋር ዩኒት ሰመሪ አለ፣ ከዛ ግሎሰሪ፣ አቦሊሽስት ሙቭመንት ምናምን፣ ኤክስፕሎቴሽን ምንድን ነው፣ ሂውማን ትራፊክ፣ አሜሪንዲያን፣ ፓርቲሽን፣ አፓርታይድ፣ ኢፌክቲቭ ኦኩፔሽን፣ ኮኦፕሬሽን፣ አሲሚሌትስ፣ ስላቨሪ፣ ቫዮለንት፣ ኢንዲጂኒየስ፣ ትራንስአትላንቲክ ስሌቭ ትሬድ፣ ኢንትግሬሽን ምንድን ናቸው ምናምን የሚሉ ነገሮች አሉ። ከዛ በተጨማሪ እዚህ ላይ ዩኒት ሪቪው ኩዌሽኖች አሉ፣ ትሩ ፎልስ አይተም፣ ማቺንግ አይተም፣ መልቲፕል ቹዝ አይተም፣ ብላንክ ስፔስ አይተም እና ሾርት አንሰር አይተም አለ። እንግዲህ በተደጋጋሚ እየነገርኳችሁ ነው። ኤክሰርሳይሶችን እኔ አልሰራም አላልኩም፣ እየሰራሁኝ ይገኛለሁ። ግን ከስር ላይ ከዚህ ቻናል ስር ላይ የኤክሰርሳይዝ መስሪያ አካውንት አለ፣ ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል አለ። ግን ሰብስክራይብ እያደረጋችሁት አይደለም። ሲቀጥል ደግሞ ጥያቄዎችን እንድሰራላችሁም እየጠየቃችሁኝ አይደለም። በዛ ምክንያት ነው እንጂ ብዙ ጥያቄዎችን ሰርቼ አስቀምጫለሁ። ኦኬ፣ ስለዚህ ጋይስ የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። በሚቀጥለው ዩኒት 6 ሞደርን ሂስትሪ ኦፍ ኢትዮጵያ በሚል ቶፒክ ዙሪያ የምንገናኝ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። የእያንዳንዳችሁን ኮሜንት አያለው፣ በቻልኩት መጠንም ለመመለስ እሞክራለሁ። ከዛ በተጨማሪ የቴሌግራም ቻናልም ግሩፕም አለ፣ እሱን ጆይን አድርጉት። እዚህ ጋር ዲስክሪፕሽን ቦክስ ላይ ተቀምጦላችኋል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁም ሰብስክራይብ ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ